ሰላም ጤና ይስጥልኝ። የማርዝነብ ስቱዲዮ ቤተሰቦች እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። በዛሬው ቪዲዮችን ከዚህ በፊት ከነበረው የቀጠለ ከክፍል አምስት የቀጠለ ማለት ነው ክፍል ስድስትን ይዘን መጥተናል። ከዚህ በፊት በነበረን ቪዲዮ ስለ ሎጊን ፎርሙን እንዴት ነው ወደ ዳታ ቤት ከዳታ ቤት ፌች አድርገን ሎጊን እንዴት እናደርጋለን የሚለውን እዚህ ድረስ አይተን ነበር ማለት ነው። ለማስታወስ ያክል ኤፍ ስቶር ኢን ኢንተርን በለው እና ሎጊን ፎርሙ ላይ ለምሳሌ ማኑዋሊ ኢንሰርት ያደረግነውን ዳታ 1 2 3 4 ኢንተር ስንለው ሰክሰስ የሚል ሜሴጅ ብቻ ነው የሚያወጣልን ማለት ነው። ፎርሙ አይጠፋም፣ ወደ ሌላ ፔጅ አይወስደንም ማለት ነው። ስለዚህ ይህንን ከዚህ በፊት አይተን ነበረ። ዛሬ ደግሞ ሎጊን ፎርማችንን በደንብ እናጠናቀቅና የሴሽን ኮንትሮልም እናደርጋለን ማለት ነው። ሴሽን ምን ማለት ነው? ለምሳሌ ሎጊን ፎርሙ እዚህ ጋር አለ፣ ሎጊን አድርገናል። ሎጊን አድርገን ግን አሁንም በድጋሚ የሎጊን ፎርሙ መታየት መቻል የለበትም ማለት ነው። ወይም ደግሞ ሎጊን ካደረግን በኋላ መታየት ያለባቸው ሜኑዎች እና ሎጊን ሳናደርግ መታየት ያለባቸው ሜኑዎች የተለያዩ መሆን መቻል አለባቸው ማለት ነው። እንዲሁም ኮንትሮል የምናደርግበት መካኒዝም ነው ማለት ነው። ስለዚህ እሱን በደንብ ዛሬ እናያለን። ስለዚህ በደንብ ብትከታተሉት ይህ በጣም ዋና የሲስተማችን በጣም ዋና የጀርባ አጥንት ስለሆነ ማንኛውም ሲስተም ስትሰሩ ማንኛውም የፒኤችፒ ፕሮጀክት ማለት ነው ሎጊን የግድ ያስፈልገዋል። ስለዚህ በደንብ እዚህ ጋር በደንብ ትኩረት ሰጣችሁ መከታተል መቻል አለባችሁ ማለት ነው። ስለዚህ አሁን እስኪ ወደ ኮድ ኤዲተራችን እንሄድና እዚህ ጋር እንጀምር። ስለዚህ ምን ብለን ነበር ያቆም ነው? ኢፍ ማስኪያል ላይ ናምበር ኦፍ ሮውስ ግሬተር ዛን ዜሮ ወይም ደግሞ አንድ ዩዘር ካገኘ ኢኮ ሰክሰስ እንዲያደርግ ብቻ ነበር የጠየቅ ነው። ስለዚህ አሁን ይህንን እንቀይረዋለን ማለት ነው። ይህን ሰክሰስ የሚለውን እናጥፈውና ኢፍ እንበል ኢፍ አይ ሚን እዚህ ጋር ኢፍ ሳይሆን ዶላር ሳይን እናደርግና እሺ ለምሳሌ ኤክስኪዩት እንበል ወይም ደግሞ አዎ ኤክስሲ ኤክስሲ ማይ ኤስኪዩኤል ላይ ፌች አሬይ ፌች አሬይ ምኑን ለማምጣት ነው? በሴሽን ኮንትሮል ለማድረግ በዩዘር ኔም በአይዲ ማለት ነው። ይህን እንክፈትና ከዛ ዚህ ዶላር ሳይን አድርገን ሪስ የምትለውን ቫሪያብል የእሷን እንዲያመጣልን አደረግ ነው ማለት ነው። ስለዚህ አሬዎችን ተቀብሎ ምን ላይ ምን ቫሪያብል ላይ ያደርግልናል? ኤክስሲ የሚለው ጋር። ስለዚህ በዚህ መልኩ እዚህ ያስቀምጥልናል። ከዛ ምን እናደርጋለን? ዶላር ሳይን ሴሽን አይዲ እንበልና ሴሽን አይዲውን ከምን ላይ እንዲቀበል እናደርገዋለን? አሁን በአሬ መልኩ ከዋጣ ነው ኤክስሲ ከሚለው ጋር ማለት ዶላር ሳይን ኤክስሲ አይዲ እዚህ ጋር ማለት ነው። አሁንም ልክ በተመሳሳይ መልኩ እነዚህ ሙሉዎችን አምስቱንም ማለት ነው ከፓስወርድ ውጭ ያለውን ሙሉውን እሺ እናደርግና ይሄንን እንቀይረው። እሺ ስለዚህ በሴሽን መልኩ እነዚህን ይዘናል ማለት ነው። ስለዚህ በዚህ መልኩ ነው በዚህ መሰረት ነው ሁሉንም ፔጆችን ኮንትሮል ማድረግ የምንችለው ማለት ነው። ይሄ ሴሽን በጣም ማንኛውም የምንጠቀማቸው ፔጆች ላይ በጣም ወሳኝ ነው። ሴቭ አደረግ ነው። ከዛ እዚህ ጋር ሎጊን ካደረገ በኋላ ነው ከተሳካ ብለን ነው አይደለ ይሄን ሴሽን የሰጠ ነው። ስለዚህ እንደዚህ እናድርግ። ሎኬሽን 2 ነጥብ እናድርግና ሆም ዶት ፒኤችፒ እንበለው። ሆም ዶት ፒኤችፒ ሆም የሚለው
ፋይል ምን ውስጥ መሆን መቻል አለበት? ዩዘርስ አለ ዳይሬክቶሪውን በደንብ በትክክል ሎኬት ለዚህ ጋር ማስገባት መቻል አለብን ማለት ነው። ስለዚህ ወደ ሆም ወደሚል እንዲወስደን አደረግ ነው ማለት ነው። ስለዚህ እስቲ አሁን ይሄንን እንሞክረውና በትክክል ሎጊን ካደረግን ሆም ወደሚለው ፔጅ አውቶማቲካሊ ይወስድናል ማለት ነው። አሊያ ካልሆነ ግን ኢንቫሊድ ዩዘር ኔም ኤንድ ፓስወርድ ይለናል ማለት ነው። ስለዚህ እሱን እስቲ ቼክ እናድርግ። ኦኬ እስቲ ኢረር አንኤክስፔክትድ ላይን 41 ላይ እዚህ ጋር ነው ችግሩ። ሂደር ሎኬሽን ሆም ዶት ፒኤችፒ ብለን እዚህ ጋር እችን እናስቀምጣለን። ሰሚኮለን ነው ችግሩ፣ ሌላ ነገር አይደለም። አሁን ይሰራልናል በትክክል ያው ሰርቶልናል ማለት ነው። ስለዚህ እዚህ ጋር አፔ ከቤ እንበለው፣ ከዛ ፓስወርድ 1 2 3 4 አደረግን። አያችሁት? አሁን ሆም ዶት ፒኤችፒ ላይ ወስዶናል ማለት። ስለዚህ ኖት ፋውንድ ያለን ያው እንግዲህ ፋይል ስላልሰራንለት ነው። ስለዚህ እንመለስና ዩዘርስ የሚለው ውስጥ ኒው ፋይል እንበልና እዚህ ጋር ሴቭ እንበለው። ሴቭ ሆም ዶት ፒኤችፒ። እሺ እዚህ ጋር የፒኤችፒ ኮዳችን እናስገባ። እሺ ስለዚህ ማንኛውም ሎጊን ካደረገ በኋላ እንድን ገብቷል አልገባም የሚለውን ነገር ቼክ ለማድረግ ሴሽን ስታርት የምትለዋን ፋንክሽን እናስቀምጣለን ማለት ነው። ከዚህም በኋላ ዩዘራችን ገብቷል ወይስ አልገባም የሚለውን ነገር ኮንትሮል ማድረግ እንችላለን ማለት። ስለዚህ ሴሽን ስታርት አልሁት፣ ከዛ ማድረግ ጀምራለሁ ማለት ነው። ኢፍ አይዲ እንበለው፣ በአይዲ ኮንትሮል ማድረግ እንችላለን። በኢሜይሉ፣ በፈረስት ኔም ሁሉን ማድረግ ይቻላል። ስለዚህ ግን እኛ ሞር አሪፍ እንዲሆን አይዲ ስለማይደገግም ፕራይመሪ ኪ ስለሆነ በአይዲ ብናረገው መክራለሁኝ። ስለዚህ ሎጊን ካደረገ ምን እንበለው፣ ኢኮ ስሙን ለምሳሌ ፈርስት ኔሙን ዲስፕላይ እንዲያደርገው ከፈለግ መጀመሪያ ዌልካም ዌልካም እንልና ከዛ እዚህ ጋር ዶት እናደግ። ይሄ ዶት ካደረግን በኋላ ዶላር ሳይን እሺ፣ ዶላር ሳይን ሴሽን ኤፍ ኔም ማለት ነው። ወይም ደግሞ ፈርስት ኔሙን ዌልካም ብሎ የሰውየውን ፈርስት ስም ወይም ደግሞ ፈርስት ኔም ዲስፕላይ ያደርግልናል ማለት ነው። ከዛ ኤልዝ ኮንዲሽን እንጠቀም። ምክንያቱም ለምሳሌ ሎጊን ሳያደርግ ይህን ሆም የሚለውን አክሰስ ላድርገው ቢል ምን እንዲለው ለምሳሌ ኤልስ እንበልና ኢኮ ዩ ሹድ ቢ ሎጊን ፈርስት ዩ ሹድ ቢ ሎጊን ፈርስት ይልና ከዛ ሊንክም ማስቀመጥ እንችላለን ከፈለግ። እስኪ መጀመሪያ ለውጡን እንየው። ስለዚህ አሁን ሪፍረሽ ብናደርገው ዌልካም አቢ፣ ምክንያቱም ሎጊን አድርገነዋል። አሁን ሎጊን ሆኗል ማለት ነው። ስለዚህ ሎጊን ሎግ አውት ለማድረግ ደግሞ ሴሽኑን መቆጣጠር መቻል አለብን። አሁን ለምሳሌ ይሄ ሆም የሚለውን ነገር ሶሪ ሎጊን ብለን ከዛ ለምሳሌ አቤ ከቤ ሶሪ አቤ ከቤ 1 2 3 4 ኢንተር ዌልካም አቤ አለ። አሁን ይህን ሎግ አውት ማድረግ አንችልም። እሺ እዚህ ጋር ሪፍሬሽ ብናደርገው ብንመለስም ዞሮ ዞሮ ሎግ አውት መደረግ ስላለበት ማለት ነው። ሎግ አውት መደረግ መቻል ስላለበት ስለዚህ ምን ማድረግ መቻል አለብን? ሎግ አውት የሚል መስራት አለብን ማለት ነው። ስለዚህ ይህን ሴቭ እንበልና ሎግ አውት ሎግ አውት ዶት ፒኤችፒ ብለን ሴቭ እናድርግ። እሺ እዚህ ጋር ፒኤችፒ ኮዳችን እንጀምር። ፒኤችፒ
ከዛ መጀመሪያ ላይ ምንድን ነው እንደተለመደው ሴሽን ስታርት ግዴታ ናት እዚህ። ከዛ ሴሽን ዲስትሮይ፣ ይሄ ሎግ አውት ለማለት ዲስትሮይ ማለት ሎግ አውት፣ ይሄ ሴሽኑ እንዲቋር ማድረጊያ ነው ማለት ነው። ስለዚህ ሴሽን ዲስትሮይ ይችን አሁን መጀመሪያ ሪፍረሽ ይሄን እናደርገው። ከዛ እስቲ ይችን ሆም የምትለዋ መጀመሪያ አክሰስ እናርጋት። ሆም የምትለዋን ስናደርግ ዌልካም አቢ ያለን። ስለዚህ ሎግ አውት የምትለዋን ሎግ አውት ዶት ፒኤችፒ ብለን እስቲ ኢንተርን በለው። አሁን ምንም አይነት ጽሁፍ አላሳየንም፣ ምክንያቱም ሜሴጅ ዲስፕላይ እንዲያደርግልን ስላላደረግ ነው ማለት ነው፣ ወይም ደግሞ ሪዳይሬክት እንዲያደርግልን ስላልተጠቀም። ስለዚህ እስቲ አሁን ሎግ አውት ሆኗል አልሆነም የሚለውን ነገር ቼክ ለማድረግ ሆም የሚለውን አክሰስ እናደርገው። ሆም የሚለውን ስናደርግ ዩ ሹድ ቢ ሎጊን ፈርስት አለን ማለት ነው። ስለዚህ በትክክል ሎግ አውት አድርጎልናል ማለት ነው። አያችሁ አሁን ሎግ አውት የሚያደርግ እንዲሁም ደግሞ ከሎግ አውት የሚያስወጣ ሰራን ማለት ነው። ስለዚህ ይህን ካደረግን በኋላ እስኪ አሁን ሎጊን ፔጃችን ላይ ወይም ደግሞ እስኪ ሆም የሚለው ጋ ሎግ አውት የሚል በተን እንስራለት። ሆም የሚለው ጋ ዌልካም ፈርስት ኔም እንትን ካለው በኋላ ሂደሩ ከላይ ያሉትን ነገሮች ለማካተት ያ ማለት ለምሳሌ ሎጊን ፔጁ ላይ ያሉት አሉ አይደለ? እነዚህ ፓስወርድ አይሚን ሂደሩ አለ፣ እንዲሁም ደግሞ ሜኑ ሊስቶች አሉ፣ ሌላ ደግሞ ከታች ፉተር አለ፣ ሳይድ ባር አለ። እነዚህ ነገሮች ለማካተት ስንፈልግ ምን እናደርጋለን? ይሄ ሙሉን ኮፒ እናድርግና ነው፣ ችግር የለውም እየመረጥ እናጠፈዋለን። ኮፒ እናድርግና ከዛ ያው ጊዜ ለመቆጠብ ያክል ነው። መጀመሪያ ይሄንን ፒኤችፒ ኮድ ሙሉን እናጥፈው፣ ምክንያቱም ይሄ አሁን ይሄን ፎርሙንም እናጥፈው። እሺ፣ ከዛ እሺ፣ ሌላ ኮንት የሚለውን እንተው፣ ምክንያቱም ኮንት የሚለው ኦልሞስት እኛ ግሎባል ቫሪያብል እንደ ግሎባል ቫሪያብል አድርገነዋል። እዚህ ውስጥ ነው ሜሴጁን ዲስፕላይ እንዲያደርግልን የምንፈልገው። ስለዚህ ምን እናድርግ? ይችን ፒኤችፒ ኮድ በሙሉ እናምጣና ከት አድርገን እዚች ውስጥ ፔስት እናድርገው። ሴሽን ስታርት የምትለዋን እችን ከት እናድርግና ከላይ እናድርገው። ስለዚህ ዌልካም የሚለው ምን ላይ ይሆንልናል መሰላችሁ? እሺ እዚች ውስጥ ይሆንልናል ማለት ነው። እዚህ ውስጥ ዌልካም አቢ የሚል ነገር እዚህ አካባቢ ይሆንልናል። እቺ ቦክሷ ትጠፋና ማለት ነው። ስለዚህ እንደዛ እንዲሆንልን የፈለግ ነው። ኦኬ። ስለዚህ ከሜኑ ዝቅ ብለን ዌልካም አቢ የሚል ይኖራል። ይህን ካደረግን በኋላ እዚህ ጋር ኤችቲኤምኤል ኮዳችን እናስገባ። እሺ ሎግ አውት ዶት ፒኤችፒ። ይሄን እንግዲህ ሎግ አውት የሚለው ክሊክ ስናደርገው ኦልሬዲ እንትን ሎግ አውት ያደርግልናል ማለት ነው። ስለዚህ ሴቭ እንበለው እና ከዛም በኋላ ሜሴጅ ዲስፕላይ አያደርግም። በእርግጥ ግን ችግር የለው ይሄን። እሺ ሆም የሚለው ጋር አቤ ከቤ 1 2 3 4 ኢንተር ስንለው አያችሁት አሁን ዌልካም አቤ የሚል መጥቶልናል። አሁን ይሄ ስለዚህ አሁን እኛ የፈለግነው ዌልካም አቤ ካለ በኋላ ሎግ አውት የሚለው በተን እንዲኖር ነው። ስለዚህ ክሊክ ስናደርገው ሎግ አውት ያደርግልናል ማለት ነው። አሁን እንመለስ ብንል ያው ሆም የሚለው ዩ ሹድ ቢ ሎጊን ፈርስት የሚለው ሜሴጅ ነው ዲስፕላይ የሚሆንልን ማለት። ስለዚህ ይህን ክሊክ እናደርግና እንመልሰው። ከዛ ደግሞ ምን ለምሳሌ ሎጊን ካደረገ በኋላ ይሄ ፎርም መታየት መቻል የለበትም ማለት ነው። ስለዚህ ሎጊን ያደረገ ሰው ይሄ ሎጊን በተን እና ይሄን ሎጊን ፎርሙን እንዳይታይ እንዴት ነው የምናደርገው? እሱን እንይና ወደ ቀጣዩ እንሄዳለን። እሱን የምናደርገው ለምሳሌ እዚህ ሎጊን የሚለው እንትን ላይ እንገባና እሺ ሴሽን ስታርት የምትለዋን ከላይ እናስቀምጣት። ከላይ እናስቀምጣትና እሺ ስለዚህ
አሁን ኢፍ ኮንዲሽን እንጠቀማለን። እዚህ ጋር ፎርሙ ይታያል አይታይም የሚለውን ለመስራት ማለት ኮንቴነር ውስጥ። ስለዚህ እዚህ ጋር ፒኤችፒ ኮድ ያስፈልገናል። ፒኤችፒ ፒኤችፒያችን ምን መሆን መቻል አለበት? ከዛ እዚህ ጋር ሴሽን አይዲ ትሩ ከሆነ ምን እንዲያደርግልን ትሩ ከሆነ ኢኮን በልና ይሄ ማለት ሎጊን ካደረገ ሎጊን አድርጎ ከሆነ ምን ምንድን ነው ማለት መቻል ያለበት? ስለዚህ ኦልሬዲ ሎጊን አድርገሃል፣ ስለዚህ ፎርሙን አላሳይም እንለዋለን ማለት ነው ለዩዘራችን። ኤልስ እንበልና ይችን ኤልስ የምትለዋ ደግሞ ካልሆነ ማለት ሎጊን ካላደረገ ማለት ነው። ሎጊን ካላደረገ ደግሞ ፎርሙን እንዲያሳይልን ነው የፈለገ ነው። ስለዚህ ይችን ብቻ ከት እናደርግና የት እናመጣታለን መስላችሁ? እዚች ጋር ፔስት እናደርጋትና ሴቭ እናደርገው። አሁን ሎጊን ካደረገ ዩ ሃቭ ኦልሬዲ ሎግድ ኢን የሚል ሜሴጅ ዲስፕላይ ይሆንናል። ካልሆነ ወይም ኤልስ ኮንዲሽን ተጠቅመን ደግሞ ይህን ፎርም ዲስፕላይ ያደርግልን። ይህን ፎርም ዲስፕላይ ያደረገው ማለት ይህን ፒኤችፒ ኮድ ይጠቀመዋል ማለት ነው። ስለዚህ በዚህ መልኩ ነው የሚሆነው። ስለዚህ ምናልባት ይችን ኦኬ፣ እሺ። ስለዚህ እስቲ ሪፍሬሽ እናድርገው። ሪፍሬሽ እናድርግና አቤ ከቤ ይሄን ደግሞ 1 2 3 4 ኢንተር። አያችሁት? ይሄ ኦልሬዲ ወደ ሆም ወደሚለው ወሰደን። ከዛ ሎግ አውት እንበለው። ኦኬ ሶሪ፣ ሎግ አውት ስንለው ሎግ አውት ያደርግልናል። ነገር ግን እኛ ቼክ ማድረግ የነበረብን ይህንን ነው። እሺ መጀመሪያ ይችን ኮፒ እናርጋ እስቲ። እሺ አቤ ከቤ 1 2 3 4 ከዛ እስቲ ሎጊን የምትለዋን ይችን ሎጊን ኢንተርን በለው። አያችሁት? ዩ ሃቭ ኦልሬዲ ሎግድ ኢን የምትለዋ ዲስፕላይ ሆነችልን ማለት ነው። ፎርሙ መምጣት አልችልም። ለምን? ኦልሬዲ ሎጊን አድርጓል። አሁን ዩዘሩን ኮንትሮል እያደረግ ነው ማለት ነው። ስለዚህ ከዛ ደግሞ ቀጣይ ምን ይችን ለምሳሌ ይችን ሎጊን የምትለዋን ዲስፕላይ እንዳትሆን ወይም ደግሞ ሌላ በዚህ ምትክ ሌላ ማድረግ እንችላለን። አሊያ ደግሞ ሂድን እንድትሆን ማድረግ ሁሉ እንችላለን ማለት ነው። ስለዚህ የዛሬ ቪዲዮ እንዳይረዝም እዚህ ላይ እንጨርስ። በቀጣይ ደግሞ ስለ ዩዘር ሬጅስትሬሽን ከዚህ በሚቀጥለው ቪዲዮ ማለት ነው ዩዘር እንዴት ሬጅስተር እናደርጋለን የሚለውን እናያለን ማለት ነው። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ ነው ማመሰግነው። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ቆዩልኝ።